ነገርን ሁሉ ለበጎ ይቀይራል ማለት ባልቻልንበት ወደ መቻል እስክንመጣ የሚያስተምረን አባት ዛሬ ከዚህ ቀደም የነበራችሁን የቢዝነስ የፋሚሊ የሪሌሽን የብዙ ነገር የጉዳን ነገር ኤክስፒሪየንስ ግን ኤክስፒሪየንስ በኤክስፒሪየንስ ይሻላል ሪናናንተ የምድርን ወይም ደግሞ የሰዎችን ኤክስፒሪየንስ መቼለት ነው ካንድ ጓደኛ ጋር ያወራን ነበር እግዚአብሔር ከነገረን በኋላ ብዙ ሌላ መረጃ ያስፈልጋል አይደል ከዛ እኛ ግን በሰዎች ነገሩን ለማረጋገጥ እንሞክራለን አንተ ስትል እንዴት ነበር ነገሩ እንዴት ሆነል እዛ ሆነ ስራ ስትጀምር ምናምን ለምን አንዳንድ ነገሮችን ከውጫዊ መረጃ መቆም እንፈልጋለን ለእኛ እናንተ ትልቁ ምስክርነታችን ልባችን ልባችን እርግጠኛ ከሆነ ፕሬዝ ጋድ ዋ ዘጠና ምናምን ሰው ይበላ ይችላል ይህን እናንተ ግን ያበላል እኛ በምንሄድበት መንገድ ብዙ ሰው ላይሳካለት ይችላል እኔና እናንተ ግን ልባችን እርግጠኛ ከሆነ አይደል ከሰው ተሞክሮ ሳይሆን በልባችን ከሰማነው ከልብ እርግጠኝነት ከጀመርን እኔና እናንተን የሚያሰጥመን ውሃ የለም ስለዚህ ዛሬ አንድ ነገር ልንገራችሁ አዲስን ልምምድ መለማመድ እንችላለን በውሃ ላይ መራመድ እንችላለን የሚቀጥለውን ላይፍ ስታይላችንን መቀየር እንችላለን ብዙ ጊዜ መንፈሳዊ ነገሮችን ለመጀመር ወይም ደግሞ መንፈሳዊ ነገር ኤክስፒሪየንስ ለማድረግ መጀመሪያ ወይም የሆነ ነገር ፌል አድርገ ወይም ደግሞ የሆነ ሰው ሲያደርግ አይተን አቆመነው ሊሆን ይችላል ዛሬ ግን ማረግ እንችላለን አሜን በርሳን ዛሬ መጸለይ እንችላለን አሜን በርሳን ይጸልያል ሼሪን ታሳካራማ ለምን የእግዚአብሔር ፍቃድ ስለሆነ ምን? እንትናንትና እንትናን ጸልዮልኝ ነበር እንትናን ብሎኝ ነበር አይደለም በውስጣችን አለ ኢየሱስ የተናገረው የህይወት ወንዝ ውሃ ከሆዱ ይፈልቃል አሜን ስለዚህ በቃ ማምነው እንትናንትና የጸልይ አለመጸልይን አይደለም እንትናንት አለመቻልን አይደለም እዚህ ያለው ነገር እንደው አይገባኝም ያላችሁ ሰዎች ዛሬ አንድ ኤክስፒሪየንስ ይገባችሁ አሜን እኔ ልጅ ነኝ ጎበዝ አይደል ነው እንዴ? ለማሳ ቴንክ ዩ ሳሚ። የእግዚአብሔር ነገር እጅግ ቀላል። ግን ከዚህ በፊት የሆነ ነገር ሆኖ ለእግዚአብሔር ነገር ልባችን ስላልተከፈተ ዛሬ ለዛም ማለት አይደለም። የእግዚአብሔር ቃል እጅግ ቀላል። አሜን። እጅግ ጣፋጭ ነው። አሜን። ደግሞ ሰላም ያለበት ኃይል ያለበት ክብር ያለበት አሜን ደስታ ያለበት አሜን መጸለይ እንዴት ነው አላችሁ ማውራት ሲችል ቀኑ አይደል ከሰው ጋር ማውራት ከቻለ እኮ ለእግዚአብሔር ተቃለ ጅክ ካለ የሃይማኖቱ ጸሎት ነው ከባድ አንተ የማይደረስ በማንካል ከጸሎት መጻፍ ዝናስተም እንዴት እንደምንጸልይ ሳታውቁ አሁን ከጀመርካችሁ ትሄዳለህ ለምን ያ መንፈስ አረ ለምሳሌ ዛሬ ካምሽ ካተቀጣሪ አጀንዳ እሱ ስብሰባ ሲሆን ግን የፍሪንድሺፕ ወይም ደግሞ ጓደኛ የወንድም ከሆነ እና ይጀምራል ከእግዚአብሔር ጋር እንጀምረው እና አባት ወይ ለዛ ፕሬዝ ጋድ ዛሬ አዳዲስ መንፈሳዊ ኤክስፒሪየንሶች የሥራ ሕይወት ደግሞ ማለት በዚያች ላይ በእያንዳንዱ ነገር ላይ ለምን መንፈሳዊ ነገር ከዚህ ቀደም እንደነገርኳችሁ ሊጠቅመን ነው እግዚአብሔር ደግሞ ስለደም በመንፈስ በነፍስ በስጋ መንፈስ ላይ የሚቀርብ ግጭት ያሰጣል ያ ነገር በእውቀት አማካኝነት በእግዚአብሔር ቃል ወደ ነፍሳችን ይላል ስጋችን ቅድም ቤዝ ዘመን በጤንነት ያረሰረሱ በልምላሜ ያረሰረሱ ፕሬዝ ጋድ ነፍሳችን በእግዚአብሔር እውቀት ረሰረሳለች ስለዚህ ዛሬ ሁላችሁ መንፈስ ቅዱስ እንዳለው ሰው አይደል አንዳንድ ሰው እንኳን
በቃ ስራ ጀምር እኔ አሳያለሁ ያለን የቀደመን ሰው አይደል? ጥሩ ነው። ትንሽ ብርታት ስጠን። እኔና እናንተ ግን እስራኤል መንፈስ ቅዱስ ነው። አሜን። እሱ በማነስኝ ነገር የሚሆንን ነገር ማድረግ ይችላል። ስለዚህ ዛሬ ቃሉን ሰሚዎች ብቻ ሳትሆኑ አድራጊዎቹ ነገር ይገራ አገልግሎታችን ከዚህ በኋላ ከዚህ በተሻለ መንገድ እንቀጥላለን። እድገታለን። ቤተክርስቲያናችን በሁሉ ነገር አዳዲስ ኤክስፒሪንሶችን ታደርጋለች። ትለማመዳለች። አዳዲስ ልምምዶችን ያደርጋል። ፐርሰናል ላይፋችሁ ላይ አዳዲስ ነገሮችን ለማድረግ ዛሬ ዲሳይዳል። እንዴት ነው ለምትሉ ደግሞ የምንራመደው ሁሉ የምንራመደው በእምነት ፌዝ ጋር ዝግጁ ነው። ዛሬ እየተቀባበልን Praise God. Hallelujah. Amen. እስኪ አጠገባችሁ ያለውን ሰው በመንፈስ በደም ይውጥና ንቃበት። በደም አሁን እይታው ሺፍት እናደርጋለን። በደም ስፒሪት ዶል በመንፈስ ይውጥ ንቅ ንቃ። ጌታ ይመስገን። እግዚአብሔር የእግዚአብሔር ቃል በህይወታችን ለእውነተኛ ጥቅም ይሰራልናል። ስለዚህ እግዚአብሔር እሳው በመንፈስ ባነቃን ነገር ላይ እንድንቀርብ ይፈልጋል። አሜን። በመንፈስ እየተማርን ወደ ስጋ ኑሮ እንድንቀይረው አይፈልግም። ዋናው ትልቁ ነገሮቻችን መንፈሳዊ ነገሮችን የስ ብለን ይላልን፣ ግን ምን ተማርነውን ነገር እንተውና የለመርነውን ያንን ህይወት እንኖራለን። እግዚአብሔር የሚፈልገው ባስተማረን በገለጠልን በዛ ዕውነት ነክተን እንድንቀር መንፈሳዊ ነገር በስጋ ዓለም ላይ የሚደረግ ነው። ይህስ አይገርምም? እግዚአብሔር እኮ አይገርምም? ደስ ብሎኛል ብሎ እኛ ዓለም ደግሞ ማልቀስ መጀመር የለብን። እግዚአብሔር ስለ ብርታት ነግሮን እኛ ወደ ለመርነው ደካማ ህይወት መግባት የለብን። እግዚአብሔር ስለነገረን የፍቅር ህይወት ተምረን ወደ ለመድነው የጥላቻ ህይወት መግባት የለብንም። ስለዚህ በመንፈስ ጀምረን በስጋ መጨረስ የለብንም። በመንፈስ ተምረን በመንፈስ መኖር አለብን። ጌታ ምን አለ መሰለኝ አብ ያስተማረ፣ በመንፈስ መኖር ማለት እግዚአብሔር በነገረ ነገር ላይ በዛው ስትቀጥል ነው። ጌታ ኢየሱስ ስለ መንፈሳዊ ነገር ጌታ መንፈስ ነው፣ በመንፈስ ነው የሚኖረው። አንዳች ከስጋዊ ነገር ቀላቅሎ አውርቶ አያውቅም። 24 ሰዓት ቢያወራ ስለ መንፈሳዊ ነገር ነው። ስለዚህ ሐዋርያትን 24 ሰዓት ቢያወራቸው ስለ ምድር ያወራቸው የሚያወራቸው ሁሉ ነገር ስለ ምድር ነው፣ ስለ መንፈሳዊ ስራት ነው። ይደነቁና ይገረሙ ነበር። ግን ወደ ኑሮ ሲሄዱ የሚኖሩት የለመዱት ህይወት ነው። ስለዚህ ጌታ ኢየሱስ በዛ ዘመን ላይ የሚኖሩትን ሰዎች ወደ መንፈሳዊ ህይወት ለማስገባት ነው ሁሌ የሚሰራው። ስለዚህ ስለ መንፈሳዊ ነገር ቢነግራቸው እነሱ አይምሯቸው ግን ስራ ተከፈተ። እያንዳንዱን ነገር በምሳሌ ምን ያደርግናቸው ይገልጥላቸው ነበር። ያንንም ይገልጥላቸው ከስጋዊ ነገር ተምረው ወደ መንፈሳዊ ንቃት ውስጥ ምን እንዲያደርጉ ነው እንዲገቡ ነው ማለት ነው። እዛው እንዲቀሩ ነበር። ስለዚህ እያንዳንዱን የሰውን አቅም ያቀ ነበር። የሰው ስጋዊ ኑሮ ቅድም አብዲ ብዙ አመት ኤክስፒሪንስ አድርገ ነው ኑሮ ነው ችለ ነው ስለመጣን ይሄንን መላቀቅ በጣም ከባድ ነው። ስለዚህ ቶሎ ብለን ወደ ቻለው ነው የምንሄደው። ሀዘንን ችለናል፣ ጥላቻን ችለናል፣ ድካምን ችለናል። ስለዚህ እዚህ ስፒሪት ሌቭል እግዚአብሔር እንዲነግረናል። ከዛ ኢየሱስ ስለ 12ቱ ምግብ መገበና ፐርፐስሊ ነው ምን ያላቸው 12 ምግቡን ከተረፈ በኋላ ምንድነው ትርፉን ምን አደረጉ ሰብስቡ አላቸው። ከዛ አንድ ጊዜ ማብዲስ ይላቸዋል 13ኛ እሱ ነበር 13 መሰብ ያላስፈለገው እሱ የምነሳው ስለነበረ ለእያንዳንዳቸው ደረታቸው ላይ አንዳንድ መሰብ ትርፍ ተቀምጦላቸው ነው። ያ ትምህርት ነው። ከዛ ጥቂት ቀን ጀምሮ ጌታ ምን አላቸው ስለ ፈርሲዮን እሾ ምን አደረጉ ተጠበቁ ብሎ ሲያጀምራቸው ስለ እንጀራ አይደለም የነገራቸው መሰላቸውና እንጀራ ስለያዘው እናንተ ሰዎች አታስተውሉም ወይ? በዛ በነገርኳችሁ ትምህርት ምን ማድረግ አለባችሁ? መቅረት ነበረባችሁ። ማጣት
መቸገር እግዚአብሔር ምን ያህል እናንተ የሚያስበውን ሐሳብ በማወቅ እዛ ደስታውስ ነበር ነው ቃልነባችሁ ግን አሁንም ማጣትን መቸገርን ባዶነትን ሁሉ ስለተማራችሁ በመንፈስ ተማሩና ኑሯችሁ ግን የሥጋ ነው እኛ ግን ዛሬ በመንፈስ መኖር ማለት በመንፈስ ተምረን በመንፈስ ዘው መቅረት ነው አሜን ስለዚህ ዛሬ አንድ ነገር እንገራችሁ እግዚአብሔር የነገራችሁን ነገር በሁሉ ቦታ ላይ መኖር ቻላችሁ የእግዚአብሔርን ነገር መኖር ስትጀምሩ በመንፈስ ነው መኖር ዛሬ ልክ የእግዚአብሔርን ነገር መኖር ስትጀምሩ ምናልባት ከመን ለመድከው ድሮ ብዙ አመት ከኖርክበት መንገድ ተቀየራል አዲስ መንገድ ውስጥ ተገባል ለምን አዲስ አስተሳሰብ ስታገኝ ኦልድ አንተ በስጋ የለመድካቸውን አቅጣጫ ይረሱና ከዚህ በፊት ኤክስፒሪየንስ ያላረከው አዲስ አቅጣጫ ውስጥ ተገባል አሁን ልክ በመንፈስ ትማር ምናልባት ሰፈር ወደዚህ ነው አይደል ወደዚህ ትሄድ ይችላል ለምን እግዚአብሔር አይነን ሲበራለ በስጋ ደክመ ታክተክ ነበረበት ዓለም ወደ ብርታት ተገባለ ማለት ሁለተኛ ደግሞ ከለመድናቸው ሰዎች ለምን በስጋም ስንኖር በዚህ ዓለም ስንኖር የኛን አይነት የደከሙ ሰዎች ስብስብ ውስጥ እንገኛው ነው ስለዚህ ኮንፈርት የሚሰጡ የሚያዙ ተስፋ የሚቆርጡ ሀዘን የሚሰማቸው ሰዎች ብቻ ነው ምንም ፈልገው ስለዚህ በመንፈስ ስትኖር ከነዚህ ሰዎች ምናልባት ልትለይ ትችላለህ ሰውም ትለያለህ በቃ ቶታሊ ትላንትና ሄደ ደስ የሚል ሰው በፍጹም ደስታ አይሰጥም ይሄን ብቻ አይደለም ጓደኛ ብቻ አይደለም አልፈንገግ እንደገና ከቤተሰብ ልትለይ ትችላለህ ከቤተሰብ የሚያሳየ ሰዎችን መጥማት አይደለም አጥ የተማርከው ትምህርት ጌታ ለዚህ ነው እኔ የማስተምረው ትምህርት የሚለው ሰው ምናልባት ከቤተሰብ ምናልባት ከጓደኛ ለምን ያ ጓደኛ ቤተሰብ እንት ነው የሚኖሩ በስጋ ዓለም ከኖረ ያንተ መንፈስ ዓለም አይረዳም ስለዚህ ስጋና መንፈስ አብሮ ኖሩ አይችም ስለዚህ አፕግሬድ ማድረግ ያስፈልጋል ይሄንን ወስኑ በመንፈስ ለመኖር ስታስቡ ቶሎ ብለው ነው ሰዎች ወዲያው መንፈሳዊ ነገር ጀምሩና አንድ ነው ተጀምሩ በቃሉ አማካኝነት ያገኙት ነፃነት ሲጀምሩ ሰፈሪንግ ያስነሳባቸዋል ከዛ ያን ሰፈሪንግ መቋቋም ያቀጥነው ቶሎ ድሮፕ አድርገው ወደ ኖርማል ላይፍ ይገባል ግን በዛው ተቀረ እነሳን ሰዎች ስራ ወደ አንተ ሊበል ታመጣቸዋል ከተመለስ ግን አይቀድማል ለዚህ ነው ቃሉ አማካኝነት የሚመጣውን መከራ ነው የሚለው ስራ ያሰደደው ሰው ቃሉ ሲመጣ ለደስ ይለዋል አሜን ይላል ልክ መኖር ሲጀምር አጥተስ በቃቃቃቃ ሲያደርጉ ትተዋል ማለት ግን ስቲክ ታለ ያን ሰው ታመጣዋል አንተ ወደ ሲዳ ብትይ ከምት ያ ሰው ወደ መንፈስ እንደሚያነገር ቢማ ለምን አርነት ያለው መንፈስ አለ ማለት ነው ስለዚህ ዛሬ ምንም ፓስተር ብንሆን ምንም ቸርችስ ብንኖር ለውጥ የየጊዜው በየሰዓቱ ነው ለውጥ የሚያመጣው ዛሬ እኔ ተመረኝ እየተለወጡ እግዚአብሔር ካላነቃኝ በስተቀር ልራመዳችሁ ለምን የለመድኩት ነገር እየበላኝ ለምን ለምጫው ችግር ነው ለምጫው አይኔ ካልበረ ስለዚህ ብዙ ሰዎች ምታሰሙ ጥሩ አስተማሪ ጋር ማራለው ነው ያይሻ ጋር ማራው እኔ በረከትና ቃል ለኬሊት ኮፕላንድን እኔን ምና አንድሮ ማርክን ሰማለው አንተ አይደለም ከኢየሱስ ሰምተቋት ለወጥ አንፈቀደሰ እንዴ ኢየሱስ ማን አስተማራለህ አንተ አትሸሙሉ የምትወርበት አርጀታ ደግሞ አንተ ልብ ያንተ ውሳኔ የቃል ውሳኔ ስለዛሬ በመንፈስ የተማርነው ነገር ምንም ይሁን ምንም ይሁን ስንትዬ ከሥጋው ሆነ ውሃ ላይ እንደመራመድ ይቆጠራል ውሃ ላይ መራመድ ይሄ ነው ለምን አንተና እኔ ከለመርናቸው ከማንኛውም ነገሮች ሁሉ ነፃ የሚያወጣ ስለዚህ ዛሬ ራሳችሁ ላይ ጨክኑ በጣም በዚህ ምድር ላይ የመጨረሻ ቅድም ስለውቀት ሲናገር ነበር ኢየሱስ አዋቂ ነበር የመጨረሻ አዋቂ ለመሆን ካሰባችሁ ወድም ነገታን ይረለው በፍቅር ነው በፍቅር የሚኖር ሰው የመጨረሻ ያለምን የማሰጠውን ማስተርስ ነው ዲግሪ ዶክተር ነው ማለት ምንም ማታውቅ ነገር የሚሳናችሁ ነገር ማለት ነው ሁሉ ነገር በግልጥ ይበላል አሜን በምድር ላይ ዛሬ በጣም ደጀግና የማይረሱ ሁሉ ቀን አስደናቂ ታሪካቸው ቢወራ የማይሰለች ሰዎች
የሆነ ተፈላስፎ በዶክተር ምናምን ተጠሉ መልካም ያደረጉ ሰዎች ሲነገር ራሱ የነሱ ታሪክ ምን ያህል ፓወር ላይ ማሉ ዩኒቨርሲቲ ላይ ነው ይችላል። ግን የሮት የተቀረው ግን ዶክተር ከተባለ ኢንጂነር ከተባለ በላይ ኢንፍሉዌንስ የሚያመጣ ተጽዕኖ የሚያመጣ የሰውን ህይወት ምን ያህል የሚቀይር። ስለዚህ ላይፋችሁ ላይ ዛሬ ለመለወጥ እና ለመቀየር የእግዚአብሔርን ጸጋ ለመጠቀም ፍቃደኛ ከሆናችሁ የእግዚአብሔር ጸጋ ያባታችሁን ህይወት መኖር የምትችሉበትን አቀም ይጣጫው ይዲ እኔ እናንተ ግን ፍቃደኛ ነን። ስለዚህ ከለመዳችሁ ካላችሁ ነገሮች ሁሉ እዚህ ትላልቅ ነገር እየተመረን እየበራልን እያን እየተረዳን እያጠናን ኢየስ ምናን ብለን ግን ወደ ለመድነው ዓለም አትወርዱ። አሁን ቆሙና ዲል ማድረግ ጀምሩ። ራሳችሁ ማን ጀምሩ። ምንም ያህል ብዙ ነገር እውቀት ቢኖራችሁ እስኪ አሁን የምኖረው አባቴ እንድኖር የፈለገውን ህይወት ነው ወይስ ከእግዚአብሔር አሜን ብዬ የለመርኩትና ህይወት ነው? ስለዚህ ራስን ቼክ ማድረግ በእምነት ስትኖሩ ራሳችሁ ምን ይላል ፈትኑት እወቁት ማለት ነው። እድገት ሁልቅን የማይቀርልን የሚል ቻሌንጅ መደረግ አለበት። የማን ይሄ የለመርነውን ነገር የምናደርግ ሆነ ግን ክርስቲያን አላማን ተምሩ ከሃይማኖት አልዘለለም ማለት ነው። እኛ ይቻለውን አይደለም አባታችን የቻለውን ህይወት እንድንኖር ነው እንጠራነው ማለት ነው። ስለዚህ እንን ህይወት እግዚአብሔር አባት ለምን አልቻላችሁ ለምን አልኖራችሁም ብሎ የሚነቅፍ ሳይሆን ደግሞ ምንም ያደርግ ነው የሚያግዝ አምላክ። ጸጋ ሁሉ ግዜ ሬዲ ነው እግዚአብሔር እንደምንችል እንደምንኖር ስለምናምን ነው ምንም ያደርገ ማለት የሚያበረታታ። ስለዚህ የኛ እንደካል አምነን የኛ አለመቻል አምነን እዛ ከምንቀበል ወደዚህ አምላካዊ ችሮታ እንድንቀየር በጸጋው ለመጠቀም ፈቃደኛው በቃ ፈቃደኛ መሆን ቤቴን መቀየር ይችላል ካራክተሬን መቀየር ይችላል አመለካከቴን መቀየር ድርጊቴን መቀየር ይችላል ለሚስቴ ለባሌ ለአካባቢ ለምድሬ ለመስራቤ ለቢዝነሴ መቀየር ይችላል ለቸርቼ መቀየር ይችላል። ከዚህ አመለ የተሻለ አቅም ነው ሰው አንዱ ከዚህ የተሻለ መስጠት ይችላል ከዚህ የተሻለ ማገልገል ይችላል ቸርቹስ ከዚህ የበለጠ መኖር ይችላል አለኛ ቀን ይሄንን ጸጋ ልጠቀምበት ፈቃደኛ ነኝ። ሊሚት አላደርግም ራሴን በውጫዊ ነገር አልወስንም። ስለዚህ ነው ኢየሱስ ክርስቶስን በዚህ ምን ላይ ሰዎች እንደሰው አቅም ያውቁ ነበር ግን በእነሱ ልክ አልነበር ነው ባህሩን ያዝ ነበር በባህር ነበር የሚደንቃቸው ምንድን ነው ይህ ሰው ሆኖ ሳለ አይደል እግዚአብሔር ጋር እኮ አይደንቅ እግዚአብሔር ማስንት ያደረገ እግዚአብሔር ግን ንገረና ቁጣችን ወቀነና ምንድን ነው አሜን ንበል አንተ ግን ሰው ሆነ ነው ባህር ላይ ተራመደ ዛሬም አንተ ይህንን ችሎታ ለምን ክንፍ አያስፈልግም? የእግዚአብሔር ጸጋ ሰጥቷል። የማይቻለውን ነገር ማድረግ የምችልበት አቅም አለ። ስለዚህ ኢየሱስ ክርስቶስ እኔ እናንተን ህይወት ብዥ እንዳይልብን የእኛን ስታንዳርድ ሰቅሎ አሳይቶ ነው። ስለዚህ ህይወትን ስንማር ከሰው አይደለም የምንማረው። ህይወትን ከምናምን ከወደቀ ሰው አይደለም ከቆሞ ከኢየሱስ ነው የምንማረው። ጌታ ይመስገን። ስለዚህ የእምነታችን ፍጹም አድራጊ ኢየሱስ በፊታችን ስላለ ይህንን አይተን ዛሬ እኛ ያልቻለውን ደካማ ነገር አራፋችሁን ሰጥቻለሁ። በስጋ እንደየሆነ እንድትታወቁ በስጋ ደረጃ እንድትመዘኑ በዛ ልክ አትኑሩ። እኔ እኮ ደካማ አይደለሁ በቀይ አትበሉ። ትልቅ ነገር ተቀምባችሁ የማይጠቅመንና የማይበጀን ነገር እንኳን ቸነናል እንኳን የሚጠቅመን ነገር ማለት ዛሬ እግዚአብሔር እንዳስተማረኝ እንደነገረኝ አሁን የተሻለውን ህይወት ለመኖር ራሴን አያለሁ በደም መለከታለሁ። ስለዚህ መጸለይ ወይም ማጥናት የሚጠቅመኝ ምንድነው ማለት ነው እግዚአብሔር የነገረኝ ነገሮችን ሁሉ ከማያውና ከመሰማው ነገር ሁሉ በላይ በልቤ ላይ እንዲተከል ያይኔ ዲሲሽን ይዩ ያይኔ ውሳኔ ይዩ ያንን ጸጋ እንድጠቀም። እዚህ ሙኞች አሉ የናንተ ህይወት በዚህ ቃሉስ መለወጥ ካልቻለ ተጽዕኖችን ከቤታችን ይወጣችሁ። ስለዚህ ከቤታችሁ ወጥቶ ዓለምን ተጽዕኖ እንዲያወጣ መጀመሪያ እግዚአብሔር የሚለውጠው ጓዳችን ሳይሆን አንተና ነኝ። እኔን እግዚአብሔር ዛሬ ነከኝ ይፈልጋል በደም ባርቆ ይለውጠኝ ይፈልጋል። የዚህች መለወጥ ይሉን ጋር የሚለወጥ ወንበሯን የሚለወጥ ቀለሟን የሚለወጥ የሚለወጠው ሰው ነው። ሰው መለወጥ ከጀመረ ሁሉ ነገር መለወጥ ይጀምራል። ስለዚህ በዚህ ለውጥ ውስጥ ለመኖር ራሳችሁን ካዘጋጃችሁ እግዚአብሔር የሚገርም ጸጋ ልስጣችሁ ዛሬ ዝግጁ ነው ማለት ለዚህ ነው በማንኛውም ሰዓት በማንኛውም ሁኔታ ላይ ሊያግዘን የሚችለው
ጸጋ ለመቀበል በእምነት ወደ ምን ወደ ጸጋው ዙፋን ምን አለ እንዴ? ጸጋ ማለት የእግዚአብሔር አለ ማለት ሁሉ ነገር ሊያስችለን ዝግጁ ማለት አለ። እናንተ ፈቃደኛ ነው? ኖ ኖ ኖ በቃ ወይስ በመንፈስ ተምሬ ይሄን ቶይክ ልብኝ እኔ የምኖረው እቺ ለመርኳት ነው ይወጥም አያችሁት? ወደዛ የሰው ላይፍ አትግቡ። እግዚአብሔር እንደሰው እንድትኖሩ ሰው እንደሱ እንድትኖሩ ዳግም ተወልዳችሁ ጌታ ይመስል እንደሰው ለመኖርማ ለብቻችሁ መጣት አስፈልገን። የሰውን ህይወት እኮ በቅድ ይችላል አቅም ነው ለማት ነው። እግዚአብሔር ሊያሰለጥነን ሊያስተምረን የመጣ ነው የሱን ህይወት ነው። ለዚህ ነው እኔ እናንተ የልዑል ልጆች ናችሁ ብያቸዋለሁ። እናንተ ግን እንደማንኛው እንደ ተራ ሰው ትሞታላችሁ። ወዲያና ወዲህ በጨለማው ስትገረፋላችሁ፣ እኔ ግን እናንተ የልዑል ልጆች ናችሁ። አሜን። በእኔ ክላስ በእኔ ደረጃ የምትኖራችሁ ናችሁ። እናንተ ግን በጨለማው ስትሞቱ እንደማንኛውም ተራ ሰው ትሞታላችሁ፣ ትወድቃላችሁ፣ ትሞታላችሁ። እንደ ሰው ያለውን ይፋሳሙ እንደ አባታችን መኖርን የማንኛው የአባታችን ሀሳብ የአባታችን ሀሳብ የራሳችን ማድረግ ከጀመርን በዚህ ሐሳብ ውስጥ በቀላሉ ነገሮቻችን ጨምረን አሁን ለምሳሌ በቀላሉ ሰው የመጀመሪያ ከስጋ ከመላቀቁ በፊት በሐሳብ ነው የሚለቀቀው። አሁን እኔ ቦርጭ አለኝ። ቦርጭን በዚህ ደረጃ እንደይመጣ የሆነ ዓመት አላየም ነበር። ዝም ብየበላ ቢነግሩኝ አላውቅም። ለምን ምንም አይነት ፒክቸር እንደዚህ እንደሚያስጠላ ሆኖ አላየም። አሁን ከተወሰነ ዓመት በኋላ ደግሞ እውነት ይህን ቦርጭ አይቼዋለሁ። የሆነ ቀጠላ ቀር እያየ ነው። ሁሉ ቀን ከዚህ የጠላው ደስ አይልም። አለዚህ ላይ ግን ፈጽሞ የኔ እንደሆነ ተቀብዩ አላለ። ስለዚህ ይህ አካል ያለ ነገር ደግሞ በማይታይ ይህ አካል ወርዶ ተዛመት። አሁን ፊዚካል ላይ ቢኖርም ማይን የተቀጥቷል። ስለዚህ በተለኛው አጋጣሚ ይህንን አታክ ሊያደግ የሚችል ነገር ማለት ነው። ስበላም ስኖር ማለት አይምሮ ላይ ስለተፋታ ፈጽሞ የኔ ሆኖ ተቀብዮናል። የእውነት ማለት አሁን ልክ እንደዚህ እግዚአብሔር በቃሉ ዴሊቨር ሲያደርግ ችግራችንና እኛ ምናገር ከዛ በኋላ አንተ እንደሰጥለዋለ ማለት እምነትን አግኝቻለሁ። አሁን ጥሩ ችግር እንደዚህ ነው ማለት በሲብ በላይፋችሁ ላይ እግዚአብሔር መጀመሪያ እውቀቱን ካሰጣችሁ በኋላ በቃ ይህ ነው ማለት። ሴጣንም እኮ መጀመሪያ እውቀትን የሚያገባላችሁ ክፉን ነገር ካሰበ በኋላ ተው ችግር የለም ብር ካፍ ምትሄደው ችግር አለ የማሳልገው ነገር ነው አንተ ተሳፈ ምት አይያም ሀሳቡ እንደቀመረ በኋላ ጨርሶ ሰው እንጂ እጁን ዞ ውስጥ ማን ሰው የድርድብን ሀሳብ ነት በኋላ ብረት ቦክስ ዘንቴ ነው አንተ። ዛሬ እግዚአብሔር የሚሰጠን ሀሳብ ይህ ሁለንተናን መቀየር የምንችልበት አቅም ነው። ስለዚህ እግዚአብሔር ዛሬ አገልግሏቸው። አሜን። የሆነ ሰማይ ምናምን አይደለም ማለት የተናገረው ቃል ከምንም ሁሉ ነገር በላይ የሚሰራ ነው። አሜን አሜን። ዛሬ ሁሉን ተናሰጡ ሁሉ ነገር ቦታ ነው። አሜን። ቦታ ያለው እንግራቾ የኛ አመለካከት ምን ስላደረግ ማለት ስለዚህ ዛሬ ልክ ብራዝራ ቢመጡ እግዚአብሔር አዲስ ነገር ለምን ውስጥ ልትገቡ በቃ ነግሯቸው አልካለ እንደማቆሶ አይደለም ቀበለው ማለት በጣም ደስ ይለኝ። አሁን ሰርግ መጣ የተጠራው ነው ስለኛል ማለት በጣም ትልቅ ድግስ ትልቅ ቦታ ልውጣ ይመስለኛል። ለምን እግዚአብሔር ሲናገር ሪፍሬሽ ያደርጋል ደስ ይለኝ። ፕሬዝ ጋድ እንደዚህ ደስ ስላለ በጣም ደስ ይላል። አሁን ነው የቆጠረው ማለት በዚህ ሰዓት ከዛ ከምፈልጋቸው ነገሮች ጋር ምን አድርጋለሁ ተገናኝቻለሁ። ላይ ነው ብቻ የሚታየው ወደዚህ ደረጃ ድረስ ነው እግዚአብሔር የሚያሰማው። ሌላ ምንም ነገር አለ ሁሉን ነገር የምንቀይርበት ደረጃ እስክንደርስ ወደዚህ አግሪመንት እስክንመጣ ድረስ ነው። ይህንን የልብ ዲዛይር ልባችን ላይ እንዲጸለስ ነው እግዚአብሔር የሚያስተምረው። ከዛ ያንን ልባችን ውስጥ ገብቶ የኔ ነው ባለመራ ስራው አለቀ ማለት ጌታ ይመስል አብርሃም ልክ እንዳስተማረው ማለት ሲደክም ሲታክት ሲፈራ በየማታ በየቀኑ በየለል እየመጣ ወደ ጨረቃ ወደ ኳክቶች ወደ አሸዋዎች እየወሰደ ይሄ ነው እያለ በብዙ አይነት ነገር ምን ያደርገው ፕሪች ያደረገው ነበር ያስተምረው ነበር። ከዛ አብርሃም አመን እምነቱም ሆነ ጻድቆን ምንድን በቃ ድካሙን እርጅናውን ቶና ብርቱ እንደሆነ ተመለከ። በቃ የዛን ጊዜ እግዚአብሔር ምንድን ስራውን ጨረሰ። አሁንም አባታችን እግዚአብሔር ልክ በየትኛውም ህይወት ላይ እኔ እናንተ ከለበን ነው ከዚህኛው ዓለም ነፃ እስክንወጣ ድረስ ለዚህ ህይወት በቃሉ አማካኝነት ያሰለጠነናል፣ ያበረታታናል። ወድቀን ደክመን መጣ ይችላል ተመልሶ ምን ያደርገናል ያነሳል።
እምነት ሁሉ ጊዜ ቃሉ ስካለበስ ሪቫይቫል ለምን እምነት የኛ ኔቸር ስለሆነ ሲሲያሊ ሪቫይቫል ይደክም ይችላል ግን አይጠፋም ውስጣችን ይችላል ስለዚህ የሚነሳበት ቅርሳሌ ሪስቶርት አለ ትነሳለች ትናንትና ያልወሰናችሁት ነገር ዛሬ ተወሰናላችሁ ዛሬ የምትወስኑት ከገንዘብ ከሰው ከአቅም ከሀገር ሳይሆን በቃሉ አማካኝነት ተወስናላችሁ አሜን ውሳኔያችን ዛሬ ከምን ይመጣ ማለት ከእግዚአብሔር ቃል ተነሳ ከእግዚአብሔር ቃል ተነሳ የምትወስኑት ውሳኔ ልክ በውሃ ላይ እንደሚሄድ ምን ያደርግላችኋል ይቆጣላችኋል ልክ አብርሃም እንዳለ ልክ ልጁን አንስቶ ለመግደል ሲወስን ምንድን ነው ተወው በቃ ለምን እግዚአብሔር የተመለከተው አክሽኑን ሳይሆን የልቡን ውሳኔ ነው የልቡ ውሳኔ ኦልሬዲ ባይደረግ ምን አድርጓል አድርጎታል ስለዚህ አብርሃም ልጁን እንግዲህ ከሞተ እንደመነሳ ይቆጣል ታየቱ ዘብራክሽ እንዳለ ልባችን ጋር ካክሽናችን ጋር ነው ልባችን ዘለቀ በቃ ተወው አርደዋል ጨርሷል አሁን የተነሳው ምንድን ነው ሞት የተነሳው ለምን አብርሃም በልቡ እግዚአብሔር እንደሚያስነሳ ኦልሬዲ አውቆታል እግዚአብሔር የሌለውን ነገር ምንድነው እንዳለ አርጎ እንደሚቆጣ ህይወትን ሊሰጥ እንደሚችል የእግዚአብሔርን አቅም ተረድቶታል ያንን ስለምነሱ ነው ስለዚህ ሲያደርግ እኮ ነው ዛሬ አባታችን እግዚአብሔር የሚያስብልን በትክክለኛው ነገር ነገሮች ሁሉ ልባችን ካረፈ ነገሮቹ እንደሆኑ ምን ያደርጉልና ይቆጣልናቸው ያሁኗል ማለት ነው የለዚህ ይሄን መንፈስና ይሄንን የልብ እርግጠኝነት ሁላችንም እንግዲህ ይዘን የእምነትን ጸሎት ዛሬ እናደርጋለን አሜን ጌታ ይመስገን ቀኗንና ሰዓቷን ጻፏት በእርግጠኛ ሆኖ ወደዚህ ዲቫይን ወደ ሆነው ነገሮች ሁሉ የምትገሙበት ሰዓትና ደቂቃዋ እች ነች አሜን ጌታ ይመስገን ዛሬ የገባንበት ነገሮች ሁሉ ነገ በሆነ ዘመን በአካል በደረጃ ተገኝተን እንገኝበታለን ማለት ነው ጌታ ይመስገን ሃሌሉያ